ሰላም ቤተሰቦች የዲቪ 2026 መሙላት ከተጀመረው ከኦክቶበር 2 ጀምሮ አሁን ሶስተኛ ቀኑን ይዟል። እስከ ኖቬምበር ድረስ እንደሚቀጥልም የአሜሪካን ኤምባሲ አሳውቋል። ታዲያ በዛሬው ቪዲዮአችን ደግሞ ምን መለከተው ሁሉ ጊዜ ዲቪ ለመሙላት በታሰበ ቁጥር ሁሉ ጊዜ ፎቶ ጥያቄ ነው እና አሜሪካን ኤምባሲ travel.state.gov ዌብሳይቱ ላይ ባሳወቀው መሰረት ለዚህኛው ለዲቪ ብቻ ፕሮግራም ሳይሆን ሁሉ ጊዜ ፎቶን በተመለከተ ሙሉ ለሙሉ ማብራሪያ ይሰጣል ወይም ደግሞ ያስቀምጣል። ነገር ግን ብዙዎቻችን በትኩረት ተመልከተ ነው አናቀምና እነሱም በጥሩ ማብራሪያ እሱን ላቀርብላችሁ ነው የዛሬ ቪዲዮ ያዘጋጀሁትኝ። እነዚህ የምትመለከቷቸውን ልጆች አሁን 1 2 3 4 ያለው ትክክለኛ ፎቶ አይነቶች ናቸው። ሻዶና ላይቲንግን በተመለከተ ወይም ደግሞ ኳላው ጥላ በማረፍ በተመለከተ አሁን ይህ ልጅ የተነሳበት መንገድ ሙሉ ለሙሉ ትክክል በሆነ መንገድ ነው። ይህ አክሰፕታብል ነው ወይም ደግሞ ተቀባይነት የሚያገኝ ፎቶ ነው። ይሄ ኢሜጅ ክሊር ነው፣ ሙሉ ለሙሉ ጽድት ያለ ፎቶ ነው። የሰውነቶቹ ቆዳዎቹ ሙሉ ለሙሉ ይታያሉ። አይኖቹም ከጀርባው ሻዶ ወይም ደግሞ ጥላ የለው። ከዚህ ልጅ አንጻር የሌሎቹን እናስተያይና የማይሆኑበት ምክንያት እንየው። የዚህ ልጅ ሙሉ ለሙሉ እንደሚሆን አይተናል። የዚህ ልጅ የማይሆኑበት ምክንያት ሻዶ ወይም ብለር ነገር አለው። ይህ ፊልተር ነገር ስላለው አይሆንም። ይህች ልጅ ደግሞ እንደምትመለከቷት ይሆናል። ልክ እንደዚህ አይነት ልጅ። የዚህ ልጅ ደግሞ ስትመለከቱት ከጎኑ ምን አርፏል? ሻዶ አርፏል። ስለዚህ ይህንን በሚመለከት በሻዶና ላይቲንግ በሚመለከት ጉዳይ የማይቀበሉ ፎቶዎች እነዚህን ይመስላሉ። ሳይዝና ፖዚሽኑን በተመለከተ ደግሞ ስንመለከት ወይም መጠኑ የፎቶ መጠናችን አክሰፕታብል የሆነ ወይም ተቀባይነት የሚያገኘው የሄዳችን ሴንተርድ ሲሆን ነው፣ ወይም ደግሞ የጭንቅላታችን መሀል ላይ ሲሆን ነው። ይሄ ትክክለኛ ኮሬክት ሳይዙ ነው። ፎቶ ቲፕ ተብሎ የተሰጣለ። ያ ማለት ትክክለኛ ፎቶ ምን እንደሚመስል ለማወቅ ከፈለጋችሁ የፎቶአችሁ ሳይዙ ጎኑ 2 ኢንች ቁመቱም 2 ኢንች ሊሆን ይገባል፣ ወይም ደግሞ በሴንቲሜትር 51 በ51 ሚሊሜትር እንደማለት ነው። ይህም የሆነው የሙሉ ለሙሉ የጭንቅላታችን ከፎቶ መሀል ለመሀል ይሆናል። ሳይዙ እንደሱ ይመስላል። ሄዱ ወይም ደግሞ የሰውየው ጭንቅላት ቤት በኩል ይሆናል። ፊት ለፊቱ 1 ኢንች ወይም ደግሞ 1.4 ኢንች ማዕከል ሊሆን ይገባል። ከሱ አንጻር ሌሎቹን ኮምፔር እናድርግ ወይም እናወዳድርና እንመልከት። ይህ ፎቶ ትክክለኛ ፎቶ ነው። ይህንን ስናየው ግን አይሆንም፣ ምክንያቱም አብዛኛው የፎቶውን ሳይዝ የፊቱ ቅርጽ ነው የሞላው። ስለዚህ የማይሆን ነው። የዚችን ስንመለከት ደግሞ እዚች ጋር አብዛኛው ቦታ ነጭ ሆንና እሷ ወዴት ሄዳለች? ወደ ጥግ ሄዳለች። አይሆንም። የዚችን ልጅ ደግሞ ስንመለከት አብዛኛው ነጭ ቦታ ይይዝና እሷ ከግማሹም በታች እስከ ወገቡ አካባቢ ድረስ የተነሳችው ፎቶ ስለሆነ አይቻልም። የዚች ልጅ ደግሞ ስንመለከት ኦልሞስት ፊቶቿም የላኛው የግንባሯ ራሱ አልፎ ነው የተነሳችው። ስለዚህ እነዚህ አይነት ፎቶዎች እንደማይሆኑ ያሳየናል። ሌላ ሪዞሉሽን፣ ፕሪንት ሳይዝ እና ኳሊቲን በተመለከተ ደግሞ እንመልከት። ይህ ትክክለኛ የሆነ የፎቶ አይነት ነው፣ አክሰፕታብል ወይም ተቀባይነት የሚያገኝ ነው። የፎቶ ሻርፕ የሆነ ዊዛውት ኤኒ ቪዚብል ፒክስል። ይሄ ፒክስሎች ማለት አንዳንዴ ፎቶዎችን ዙም ስታደርጓቸው ወይም እየለጠጣችሁ ትመለከቷቸው የሆነች አራት አራት ማዕዘን ቦክስ ቦክስ ነገር ትወጣለች እና እንደነሱ አይነት ነገሮች ሊታይ አይገባም። እንዲሁም ፕሪንተር ዶት ትንንሽ ነጥብ ነጥብ ነገሮችን ሊታዩ አይገባም ወይም ደግሞ አይፈቀድም በትክክለኛው ፎቶ ይህንን የሚመስለው። ስለዚህ ይህ ፎቶ ፕሪንትድ የሆነው ግሎሲ በሆነ ወይም ደግሞ ሚድ ኳሊቲ ፔፐር ነው። ይሄ ሚድ ኳሊቲ ፔፐር የሚባለው ምን አይነት ነው? ኖርማል የፎቶ ቤት ፕሪንት አውት ተደርጎ የሚሰጠን አይነት ፔፐር አወቃችሁታ። ልክ እንደሱ አይነት ጽድት ያለ ሊሆን ይገባል። ባክግራውንድ ኢሜጁ ማለት አሁን የግድ ፎቶ ቤት ተነሱ ማለት ሳይሆን ሀሳቡ የባክግራውንድ ኢሜጃችን ነጭነቱ በጣም ጽድት ያለ ኳሊቲ የሆነ ፎቶ ሊሆን ይገባል። ኮምፔር እናድርጎና ከሌሎቹ ጋር እናስተያይ። ለምሳሌ የዚች አሁን የተመለከትናት ትክክለኛው ፎቶ ሲሆን የእሷን ስንመለከት ብለር የሆነ ቦታ አለ። ትክክለኛ የተነሳችው ፎቶ የዚች ልጅ ስላለ በእሷን አሳያችኋል። ግን አሁን ይኛውን ከእሷ ጋር ኮምፔር ስናደርገው ትክክል ነው አይደለም? የእሷ ምን አለው? ከዚህ ከጀርባ ሻዶነት ነገር አለው። ስለዚህ አይሆንም። ይህም ፎቶ የቁመቱና ሳይዙን የሚገልጽ ተደርጎ አንድ ላይ እንደዚህ ምናምን መስራት አያስፈልግም። ትክክለኛ የሆነ ሳይዝ ሊኖር ይገባል ማለት ነው። ሌላው ዲጂታል ቼንጅ ሊኖር አይገባም። ብዙ ጊዜ ምን እናደርጋለን? ፎቶ ትክክለኛ ፎቶ እንዲሆን ብለን የስልክ ኢዲተር የስልክ አፕሊኬሽን እዛ ውስጥ ከተን ኢዲት አድርገን እንደሱ ይደረጋል። በፍጹም የማይፈቀድ ነው። አንአክሰፕተብል የሆነ ነው። ለምንድን ነው አንአክሰፕተብል የሆነበት ምክንያት እንመልከት። ይህንን ያወጣው ሙሉ ለሙሉ የዩናይትድ ስቴትስ ዲፓርትመንት ነው።
ለምን እንደሆነ እንመልከት። The background is cropped using photo retouching tool. ምን ሆናል? ፎቶ ሪታችንግ በማድረጊያ ቱል ይሄ ባክግራውንዱ ተቀይሯል። የዚህ ሰው ይሄ ፎቶ ኖርማል ቦታ ላይ ከተነሳ በኋላ ባክግራውንድ ሪሙቨር ከተጠቀመ በኋላ ባክግራውንዱ ነጭ አስገባለት። ይሄ ደግሞ የማይፈቀድ ነው። ይሄ ቼንጂንግ ሲያደርግ ወይም ደግሞ ለውጡን ሲያመጣ አውትላይኑ የማለት የግንባሩ የፊቱ የአንገቱ ቅርጾች ስለሚነካኩ ነው። ለምሳሌም እንደተፈጠረ እንመልከት። የዚህ ልጅ ላይ የዚህ ሰው የግንባሩ የጫፍጫፉ ላይ ስንመለከተው ትክክለኛ ሼፕ ያዛ አይደለም። የተለያየነት ልክ እንደ ሄክሳገን የሆነ ቅርጽ ይዟል። ምክንያቱም ባክግራውንዱን ሪሙቭ በሚያደርግበት ጊዜ ስለተነካ ማለት ነው። ለዚህ ፎቶ ቲፕ ወይም ደግሞ የተሻለው የፎቶ አይነት ምንድነው ተብሎ ነው የአሜሪካ ኤምባሲ የሚያስቀምጠው። ፎቶአቹን ኢንፍሮንት ኦፍ ዋይት ወይም ደግሞ ኦፍ ዋይት በሚባል ባክግራውንድ ማለት ጀርባቹ እና ተከምተናሱ ጀርባ ነጭ ወይም ሙሉ ነጭ የሆነ ባክግራውንድን ተጠቅማችሁ እንድትነሱ ይመከራል። እሱ ነው የሚናገረው። ከዚህ አንጻር እስቲ እናስተያይና ማይሆኑትና ሚሆኑትን እንለይ። ይሄ የማይሆነው ነው አሁን የተመለከትነው የማይሆነው ነው። ትክክለኛ የሚሆነው ልክ የች ልጅ የተነሳችበትን አይነት ፎቶ ሊሆን ይገባል። አሁን የሷ ምንም ኢዲት የለውም ባክግራውንዷን ነጭ ተጠቅማ የተነሳችው ነው። ይሄን ፎቶም ስንመለከተው ተመሳሳይ ልክ እንደዛው ኢዲት የተደረገ ነው። የዚችንም ሴትዮ ስንመለከተው ፊልተር ተጠቅሟል። አይኗ ከንፈሯ አካባቢ ፊልተር አርፎበታል። የዚችም ልጅ ልክ እንደዛው። ስለዚህ እንደዚህ አይነት ፎቶዎችን እንደማይቻል ይናገራል። ሌላው ፖዝ እና ኤክስፕሬሽን ወይም ደግሞ የፊታችን ምን ሊመስል እንደሚገባ ሲያስረዳን ደግሞ አክሰፕታብል የሆነ ወይም ተቀባይነት ያለው የፎቶ አይነት ነው ይሄ ራይት ተደርጎበታል። ምክንያቱ ደግሞ ይሄ ምንድነው ይሄች ካስተመር ወይም ደግሞ ዳይቨርሲቲ ቪዛውን የሞላችሁ ልጅ ዳይሬክትሊ ፌሲንግ ወደ ካሜራው ነው ወይም ደግሞ ቀጥታ እይቷ ወደ ካሜራው ነው። ወደ ጎን እና ወደ ጎን አይቻልም እና ናቹራል የሆነ ኤክስፕሬሽን ያሳየች ነው። ናቹራል ኤክስፕሬሽን ማለት የትክክለኛ ፊት ነው። እየሳቁ ወይም ደግሞ እያዘኑ አይነት እንደሱ አይነት እይታዎችን አይፈቀድም። አይኖቿም ሙሉ ለሙሉ የሚታይ እይታ ነው ወደ ካሜራው ያለው። የማይቻሉ የፎቶ አይነቶችን እንመልከት። ይህ አሁን የተመለከትናት ትክክለኛው ሲሆን የዚህ ልጅ ወደ ታች ነው አይኖቹ ያሉት። ስለዚህ ፎቶ አይቻሉ። የዚህች ልጅ ደግሞ ስንመለከተው ሙሉ ለሙሉ ጥሩ ሆኖ ግን ፈገግታ ያለው ፎቶ ነው። ስለዚህ አይቻሉ። የዚህ ልጅ ስንመለከተው ደግሞ ፊቶቹ ወደ ጎን የዞሩ ናቸው። የዚህችንም ልክ እንደዛው ፊቶቿ ወደ ጎን የዞሩ ናቸው። የዚህችን ስንመለከት አይኖቿ ተጨፍኗል። ሌሎቹ ጥሩ የሆኑ ቢሆንም ፊቶቿ አይኖቿ የተጨፈኑ ስለሆነ የማይቻሉ አይነቶች ናቸው። ሌላው ቆብን ወይም ይሄ ከላይ ኮፍያ የሚደረግ መነጽርን በተመለከተ ደግሞ እንመለከታለን። ይህ አክሰፕታብል ወይም ተቀባይነት ያለው የፎቶ አይነት ነው። ይች የሞላችሁ ልጅ ሙሉ ለሙሉ ፊቷ ይታያል፣ ቪዚብል ነው። ኤንድ ደግሞ ሌላ ምንድነው ምንም አይነት ሻዶ የለውም፣ ከጀርባ የሚሸፍን ነገር የላትም። ሂጃቦቿ ጥላ አሳርፈው ወይም ደግሞ የፊቶቿን አካል የሸፈነ ነገር የለም። ስለዚህ ትክክለኛ የሆነ ነው። ለዚህ ፎቶ ቲፕ ወይም ደግሞ እንደ መረጃ ብለው የሚሰጡት ነገር ምንድነው ምንም አይነት ነገር ይሄ ከላይ ጭንቅላታችሁን ቢሸፍን ወይም ኮፍያ ነገር ልታደርጉ እንደማይገባ ነገር ግን ይላል አክሰፕት ወይም ነገር ግን ምን ይወስኗል መሰላችሁ ለሪሊጂየስ የሆነ ወይም ደግሞ በሃይማኖት ጉዳይና በህክምና ጉዳይ ለሜዲካል ፐርፐዝ ከሆነ ግን እንደሚፈቀድ የሚያሳይ ሲሆን ሌላኛው ምንድነው ከሷ አንጻር የሌሎችን እንመልከት። አሁን የሷ ትክክለኛ የሆነ አነሳስ ነው። የሷን ስንመለከት ትክክለኛ የሆነ አነሳስ ነው። የሷን ስንመለከት ግን ትክክለኛ አይደለም። መነጽር ከላይ አድርጋለች። መነጽር ታደርግ ነበር ልጅቷ ወደ ላይ አደረገችውና ተነሳች። አይሆንም እንደሱ። ይሄ ደግሞ ምንድነው ፊቶቿን ሸፍኖታል። የዚህን ሂጃቧን ስንመለከት አያችሁታ ፊት ለፊቷ ክሊር የሆነ ነገር ነበር። የዚችን ግን ሞር ልብሱ ወደ ፊት መጥቶ የሂጃቧ ሸፍኗታል። መነጽር ማድረግ አይቻልም፣ ስካርፕ ማድረግ አይቻልም፣ ኮፍያ እንደዚህ ማድረግ አይቻልም፣ እንዲሁም የጸጉሯን እንደዚህ ወደ ፊት ማምጣት አይቻልም። ስለዚህ በዚህ መንገድ እንደማይቻል ሌላው ባክግራውንድን ደግሞ በተመለከተ ከጀርባን በተመለከተም እንዲሁ ጽድት ያለ ጀርባ ነጭ ሆነ ሊሆን እንደሚገባ የሚያሳይ ነው። ይሄ ተቀባይነት ያለው ነው፣ ግልጽ ነው። ከማይሆኑት አይነቶች እንመልከትና ላስረዳችሁ። ይህ ትክክለኛው ሲሆን የዚህ ልጅ እንመለከተው ባክግራውንዱ ላይ ቴክስቸር አለው። ነጩ ቴክስቸር አለው ማለት ለምሳሌ የተነሳበት ግርግዳ ነው፣ ከጀርባው ግርግዳ ነው እና የግርግዳው ቅርጽ
ትንሽ ይሻዱ ሻዶነት ስላለው አይሆንም። ይሄ ካለሩ ሲጀምር ነጭ ራሱ አይደለም። የዚህ ልጅ መስኮት ጀርባን የተነሳቸው አይሆን። ይሄ ልጅ የተነሳው ከጀርባው ነው፣ ጽድት ያለ ነው የተነሳው። ዋይት ኦፍ ዋይት የሚባለው ልክ እንደዚህ አይነት ነው። እሺ፣ በነገራችን ላይ ይሄ ዋይት የሚባለው ባክግራውንድ ነው፣ ይሄ ደግሞ ኦፍ ዋይት የሚባለው ነው። የዚህም ሰው የሚሆን ወይም ትክክለኛ የሆነ ያነሳስ አይነት ነው የተነሱት ማለት ነው። ሌላው ልጆችን በተመለከተ ልጆች ሲነሱ ትክክለኛ ወይም ተቀባይነት ያለው የፎቶ አይነት ይህንን የሚመስል ነው። ሌላ ከልጁ ጋር አንድ ላይ ፎቶ መነሳት አይችልም። ልጁ ቀጥታ ወደ ካሜራው ፊቱ ሊሆን ይገባል እና አይኖቹ ክፍት ሊሆኑ ይገባል። ስለዚህ በዚህ መሰረት ይሆናል። ፎቶ ቲፕን ስንመለከት ትክክለኛው ፎቶ አነሳስ የህፃናቶቹ አይናቸው ክፍት ሆኖ ሙሉ ለሙሉ ወደ ካሜራው ፊታቸው እይታቸው ሊሆን ይገባል ነው። የማይሆኑትና የሚሆኑትን እንለይ። ይህ ትክክለኛ አይነት የፎቶ አነሳስ ነው። ይህም የትክክለኛ የፎቶ አነሳሱ ነው። ይህ ግን ትክክለኛ አይደለም፣ ምክንያቱም ፊት ወደ ይዞሯል ወደ ጎን የዞረ ነው። የዚች ልጅ ትክክለኛ አይነት ነው፣ የዚች ግን ትክክለኛ አይደለም። ለምን? ኤክስፕሬሽን አላት። ምክንያቱም ምላሶቿን አውጥታ ሆን ብላ እንደሱ አይነት ኤክስፕሬሽን ስለማይቻል፣ ስለዚህ ይሄ የዚህ ልጅም ትክክለኛ አይነት ነው። የዚች ደግሞ የሰውነት አካሏ በእጇ ስለሸፈነችው የማይሆን ነው። ይህ የማይሆን አይነት የፎቶ አነሳስ ነው። ከጀርባው የተቀመጠበት ቦታ ምናምን እንደሱ አይነት አይቻልም። እንዲሁም ሌላ ለምሳሌ እየጠባ ወይ እየበላ ማንሳት አይቻልም። እንዲሁም ደግሞ ተይዞም አይቻልም፣ ተይዞ ሌላ ሰው ገብቶም አይቻልም ማለት ነው። ይህንን የሚመስለው ስለዚህ ይህንን ይመስላል። አመሰግናለሁ።